exercise 9.4 አንደኛ ጥያቄ suppose you borrow Brazis in Albert Abadan from bank to buy a car and agree to repay the loan 48 months payment including all interest due ማለት if the bank charge 2% per month on unpaid balance compounded monthly how much is each payment required to retire the total debt including interest ከፍሎ ለመጨረስ በየወሩ ስንት መታሰብ አለበት ነው ማለት ስለዚህ እዚህ ጋር አሁን ኤግዛምፕል ላይ እንደሰራ ነው አይደለም ነው እዚህ ጋር መጀመሪያ ጊቭናችን ነው ፕሪንሲፕሉ ስንት ተሰጥቷል 95000 ተሰጥቷል 95000 የተበደረው ማለት ነው ከዛ በየወሩ ነው ወለዱም የሚወልደው ቀደም በየአመቱ ስለሚወልድ እኛ ደግሞ በየወሩ ስለምንከፍል አይና ኢንተረስቱ ይለያዩ ነበር አሁን ግን የሚወልደውም በየወሩ ነው የምንከፍለውም በየወሩ ነው ስለዚህ አይና ኢንተረስት አንድ እኩል ናቸው ማለት ነው ስለዚህ አራችን ኢንተረስታችን ስንት ነው 2% ነው በየወሩ የሚወልደው ማለት ነው ስለዚህ አይም አቀደም አይን ምን አርገን ነበር አሮበር 12 አርገን ነበር ምክንያቱም ኢንተረስቱ በየአመቱ ስለነበረ ነው አሁን ግን ከዚህ በፊት ያለው ቪዲዮ ማለት ላይ ነው ቀደም ስል ከዚህ በፊት አንድ ቪዲዮ ሰርተናል እዛ ቪዲዮ ላይ ኤግዛምፕል ሰንሰራ እና ኢንተረስቶቹ ይለያዩ ነበር ስለዚህ ሬት ኦቨር 12 አለን ምክንያቱም የሚወልደው በየአመቱ ነው እኛ የምንከፍለው ግን በየወሩ ስለዚህ ለ12 ማካፈል አለብን አሁን ግን እዚህ ጋር አንደኛ ጥያቄ ላይ ተሰጠን የሚወልደው በየወሩ ነው የምንከፍለውም በየወሩ ነው ስለዚህ ሬት እና ኢንተረስታችን እኩል ነው ስለዚህ 0.2% ነው የሚወልደው 2% ወደ ቁጥር ሲቀየር 0.0 ነው ለመቶ ቀጥታ ማካፈል ነው ሁለት ስለዚህ ኢንተረስታችን 0.02 ይሆናል ማለት ነው ሌላ ኢን ነው ኢናችን ስንት ነው 48 ወር ተካፍሎ የሚያልቅ ነው ያለን ስለዚህ እኛም በ48 ወር ከሆነ ኢናችን 48 ነው ማለት ነው ከዚህ በፊት ያለው ቪዲዮ ላይ ምንድን ነው ያለ 10 አመት በ10 አመት ስንት ወር አለው ማለት ነው አንድ አመት ስንት ወር አለው 12 ወር አለው ስለዚህ 12 ሲባዛ በ10 እናደርጋለን ይሄኛው ግን በየወሩ ስለምንከፍል 48 ወር ነው ማለት ነው ስለዚህ 48 ነው ማለት ነው ስለዚህ ፎርሙላችን እንጽፋለን payment periodic payment is equal to principal times i over 1 plus 1 plus i the power of negative n ነው ያለው ማለት ነው ይሄንን ከዚህ ወደዚህ ያለውን ማለት ነው ይሄንን ምን ላይ ቴብል ላይ ማየት እንችላለን ብያችኋለሁ ማለት ነው ከነ ኢንተረስቱ ስለዚህ ሱን ብዙ ጊዜ ላስጠንቃችሁ ይችላል ስለዚህ ይሄን ቴብል ላይ ካየን በኋላ እዚህ በፕሪንሲፕሉ አፕስታ ማግኘት እንችላለን ማለት ነው ስለዚህ ቺን ፓርት ከዚህ ከፒ ውጪ ከፕሪንሲፕሉ ውጪ ያለችውን አይ ኦቨር 1 ፕላስ ኢንቱ 1 ፕላስ አይ ዘ ፖር ኔጌቲቭ ኤን የሚለውን ቴብል ላይ እንዴት እንደምናይ በኋላ እናያለን ስለዚህ አሁን ሰብስቲዩት ማድረግ ነው ፒ ስንት ነው ፒ 95 ነው 95 ሺ ኢንቱ አይ ደግሞ ስንት ነው 0.02 ማለት ነው ኦቨር 1 ፕላስ 1 ፕላስ 0.02 ዘ ፓወር ኦፍ ኢን ስንት ነው 48 ስለዚህ ፓወር ኦፍ 48 ይሆናል ማለት ነው ኔጌቲቭ 48 ማለት ነው እዚህ ጋር ኔጌቲቭ ስላለ ኔጌቲቭ ሲባዛ 48 ኔጌቲቭ 48 ይሆናል ይህንን አባስተን አካፍለን ስንደምረው ስናባዛው ስንት ይመጣል በየወሩ መክፈል ያለበት 48 ወር እንዲያልቅ 3097.17 ነው ማለት ነው ይህንን መክፈል አለበት ማለት ነው ስለዚህ በዚህ መልኩ ነው የምንሰራው ወደ ሁለተኛው እናልፋለን ሁለተኛ
ምንድነው ዘ ሞርትጌጅ ኦፍ ፕሬዚስ ይሄ ፕሪንሲፕል ነው ማለት ሞርትጌጅ ማለት አሁን ከባንክ ልንበደር ያሰብነው ብር ማለት ነው። ስለዚህ ሞርትጌጁ ስንት ነው? 300 ሺ ፕሪንሲፕል እንለዋለን። በሌላ መልኩ ይህን ሆነ ሬት ደግሞ ወለዱ ኢንተረስቱ 3% 3% ፐር አነም በአመት 3% ነው። ቱ ቢ ፔድ ኢን 5 ይር ስለዚህ በአምስት ዓመት የሚከፈል ማለት ነው። ባይ ሜኪንግ ኢኳል ፔመንት ኦፍ ፕሪንሲፓል እንደ ኢንተረስት አት ዘ ኢንድ ኦፍ ኢች ይር ኳልኩሌት ዘ አማውንት ኦፍ ኢች ፔመንት ነው። በየወሩ የምንከፍለውን ኳልኩሌት አድርጉ ነው ማለት ነው የተባለ። ስለዚህ ይሄ ነው ማለት ነው። በአምስት ዓመት ነው የተባለ የሚወለዱ በአመት ሶስት ነው። በአመት ሶስት ነው። ስለዚህ አይ ምንድን ነው የሚሆነው ማለት ነው። አያችን አሁን አር ኦቨር ኢን ነው። ኢን ማለት በስንት አመት ይከፍለዋል? በአምስት አመት ነው። ስለዚህ በአመት ስን በአመት አንዴ ነው የሚወልዱ ነው የተባሉ። እኛ ደግሞ በአመት 12 ጊዜ እንከፍላለን። ስለዚህ አይን ለማክፈል ለማግኘት አር ኦቨር 12 እናደርጋለን ማለት ነው። ስለዚህ 3% ማለት ወደ ቁጥር ሲቀየር 0.03 ነው። ኦቨር 12 እናደርገዋለን። ይህን ስናካፍል ስንት እናገኛለን? 0.03 ዲቫይድድ ባይ 12 ስናደርግ ስንት እናገኛለን? 0.0025 ይሆናል። ይሄ አይ ነው ማለት ነው። አይ እናገኘን ማለት ነው። ቀጥለን ደግሞ ማንን እናገኛለን? ኢን ማለት ይህን ብር ከፍለን የምንጨርሰው በስንት ወር ነው የሚለው ነው። በአንድ ዓመት 12 ወር አለ። እኛ ከፍለን እንጨርሳለን ያለው በአምስት ዓመት ነው። ስለዚህ አምስት እናበዛዋለን ማለት ነው። ስለዚህ በዓመት 12 ጊዜ እንከፍላለን። በአምስት ዓመት ስንቴ እንከፍላለን ማለት ነው? 5 ጊዜ 5 ሲባዛ 12 60 ማለት ነው። ስለዚህ ኤናችን 60 ነው። እንዲህ ካረግን በኋላ ምንድን ነው የምናደርገው? ፎርሙላችን እንጥፋለን። ፔሪዲክ ፔመንት ኢዝ ኢኳል ቱ ፒ ፕሪንሲፓል ኢንቱ አይ ኦቨር 1 ፕላስ ኢንቱ 1 ፕላስ አይ ዘ ፓወር ኦፍ ኔጌቲቭ ኤን ነው ፎርሙላችን። ስለዚህ ፒ ስንት ነው? ፕሪንሲፓል ልንበደር ያሰብነው ብር ማለት ነው። ስለዚህ 300 ሺህ 300 ሺህ ወይ ደግሞ ባንካችን ላይ አሁን የምንበደረው ብር ማለት ነው። ከፍለን ምን ከፍለን? ዳውን ፔይመንት ከፍለን፣ ክሎዚንግ ፔይመንት ሁሉ ከፍለን ማለት ነው። ስለዚህ አይ ስንት ነው? 0.0025 ኦቨር 1 ፕላስ ብራኬት 1 ፕላስ አይ 0.0025 ፓወር ኦፍ ኔጌቲቭ ኤን። ኤን ስንት ነው? 60 ማለት። ስለዚህ ኔጌቲቭ 60 ማለት ነው። ይህንን ስንደምረው እና ስናባዛው ስንት ይመጣል? 5390 5390.61 ማለት ነው። ይሄ ይህን ይመጣል ማለት ነው። የወሩ የሚከፍለው ይህን ነው ማለት ነው። ስለዚህ ኤክሰርሳይዝ 9.4ን በዚህ መልኩ ነው የምሰሩት። ኔክስት ታይም ምን አሳያቸዋለሁ ብያለሁ፣ ይህን አሳያቸዋለሁ። ፔሪዲክ ፔመንት ኢዝ ኢኳል ቱ ምንድን ነው ያለው? ፒ ኢንቱ ዋን አይ ማለት ነው። አይ ኦቨር ዋን ፕላስ ዋን ፕላስ አይ ዘ ፓወር ኦፍ ኔጌቲቭ ኤን ነው አለ ያለው ፎርሙላችን። ይሄ ነው ከዛ ይሄ ነው እኛ አሁን በጣም የሚያስጨንቀናል ለመስራት። ይሄ ቴብል ላይ አለ፣ ቴብል ላይ አሳያችኋለሁ ማለት ነው። አሁን የተወሰነ ላሳያችሁ እና ኤክሰርሳይዝ 9.5 ስንሰራ በደንብ እናየዋለን ማለት ነው። እዚህ ይሄን እንዴት እናያለን? እዚህ ጋር ስክሪንሾት አድርጌ አምጥቼው ነው፣ ቴክስት ቡካችሁ ላይ አለ ማለት ነው።
እዚህ ጋር ቴክስት ቡካችሁ ላይ መጨረሻው ፔጅ ላይ አለ። መጨረሻው ፔጅ ላይ በዚህ ጋር ያሉት ኢንተረስት ሬታቸው ነው። ከስድስት ብዙ ጊዜ ባንኮች የሚያበድሩት ከስድስት በአመት ስድስት ፐርሰንት እስከ 13.5 ወለድ ማሰብ ነው የሚያበድሩ ማለት ነው። ስለዚህ ይሄን ይሆናል። ለምሳሌ ቅድም ኤግዛምፕል ላይ የሰራ ነው ይንጠለቅ ላርግላችሁ ና 6% ቢሆን ወለዱ በአንድ አመት የምንከፍል ከሆነ ይሄ ነው የቱ ፎርሙላ ነው እዚጋ ልጻፍላችሁ። ፎርሙላችን ይሄ ነው አደለ? ፒፒ ኢዝ ኢኳል ቱ ፒ ኢንቱ አይ ኦቨር ዋን ፕላስ ፕላስ ነች ፕላስ እዚህ ጋር ፕላስ ለማለት ነው። ፕላስ ፕላስ ኢንቱ ዋን ፕላስ አይ ዘ ፓወር ኦፍ ኤን ኔጌቲቭ ኤን ማለት ነው። ይሄ ነው እና ይሄ ፕሪንሲፕል ነው የተሰጠን። ስለዚህ ይችን ፓርት ነው ማለት ነው ከቴብል የምናገኘው። ለምሳሌ ወለዱ 6% ሆኖ በአንድ አመት የሚከፍል ከሆነ ይቺ ፓርቷ ስንት ሆናል ማለት ነው በዚህ። ስለዚህ ፕሪንሲፕል ሲባዛ እናደርጋለን። በስድስት አመት ከተባለን ይሄንን በዚህ እናበዛዋለን ማለት ነው። አስር አመት ቅድም ለምሳሌ በአስር አመት ኤግዛምፕል ላይ የሰራ ነው ይሄ ነው። ይሄን ይሆናል ማለት ነው። በኋላ ኤክሰርሳይዝ 5.2 ስንሰራ በደንብ ኤክሰርሳይዝ 9.5ን ስንሰራ በደንብ ስለምናይ ብዙም አያስጨንቃችሁም። ስለዚህ ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። መልካም ጊዜ።